ደስታ እንዳለ ሁሉ ሀዘንም አለ። ዛሬ እንግዲህ ጥቂቷን ደቂቃ ደግሞ የምንጫወተው ደስታና ሀዘንን በተመለከተ ነው። በዚህ አጋጣሚ ውጫዊ ሀዘንና ውስጣዊ ሀዘን የሚባል ነገር አለ። በይበልጥ ደግሞ የገጠር ሰዎች ደግሞ በጣም ይጎዳሉ። ማለት በውጫዊ ሀዘን በጣም የዋ ከመሆናቸው የተነሳ 4 ኪሎ ለብሶ ካለ እነሱ የሚጀምሩት ከቦሌ ነው የሚጀምሩት። እያለቀሱ ይመጡና ልክ ድንኳን ውስጥ ከገቡ በኋላ ግጥሙም ይጠፋቸዋል፣ ድምፃቸውም ይዘጋና ወደ ምን ይቀየራል? ወደ ቶንሲል። ሲያለብሱ ራሱ ይሄኛው ወደ አስም ሲቀየርባቸው አዘንተኞች ራሳቸው ለሰዎች ነው የሚያዝኑት። ይሄ ውጫዊ ሀዘን ነው። ውስጣዊ ሀዘኖች በብዛት የምንገልጻቸው ድምፅ በማውጣት የምንናገሩን ደግሞ አናቆ፣ በይበልጥ ደግሞ እንባ ይላበሳል። ልጁ አባቱን በጣም ነው የሚወደው፣ እጅግ በጣም ነው የሚወደው እና አባትየው ይሞታሉ። ሬሳው እንደተጋደመ ነው። እድርተኞችም አሉ። ሬሳውን እየዞረ ያለቅሳል። ወይ አባ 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 አልሞተም እኮ አባ አባ አለ እኮ አባ አባ አልሞተም እኮ አባ ወይ አባ እያለ ያለቅሳል እየዞረም። ከድሩ መሀል አንዷ ሴትዮ ተነስተው ምን ይላሉ? አባት ካልሞተ ታዲያ እኛ ምን ልንሰራ መጣ? አባት ሲነሳ ወደራ ሰጠ። ሌላኛው ውስጣዊና ውጫዊ ደግሞ ሲቀላቀል ደግሞ በጣም ከባድ ሀዘን ነው። በብዛት የትላልቅ ሴት ሰዎች ወይም ሴቶች እህቶቻችን በጣም ነው የሚጎዱት። ሴትዮዋ ልክ ድንኳን ውስጥ እንደገቡ ንግግር የለ ምን የለ ቁጭ ብለው ነው በእንቅስቃሴ ሀዘናቸውን የገለጹት። ባለጌ ሰፈርም ይኖራል እና እኔ ልናገር የፈለኩት አዲስ ስለገባ ነገር ፈለጋ ነው። አሁን በቅርቡ ነው የገባው። ነገር ፈላጊው እኔ እንደቆምኩት ቆሞ ያገኘውን ሰው ነው የሚላከፈው። ልጁ ከሌላ ቦታ ነው የመጣው፣ ሰፈሩም አይደለም። በአጋርጎ ወክ እያደረገ ነው የሚሄደው። ይህ ነገር ፈላጊ ቀጥታ ያየውና ምን ይለዋል? ስም አንተ እናት አፈር ትብለና ትናንትና የሰደብኝ አንተ አይደለህ ማለት እንዴ? አረ ሌላ ሰፈር ልጅ ነኝ፣ ጭራሽ እና ትናንትና እዚህም የለውም። ቶ ከትናንትና ወዲያ አይሰደብም። ከትናንትና ወዲያ ጭራሽ የለውም እንዴ? እኔ እኮ ከክፍለ ሀገር እኮ መምጣቴ ነው፣ ዘመድ ለመጠየቅ እኮ እየሄድኩኝ ነው። አንተ እንደውም ብትኖርም ትሳደባለህ። ምን ትሳደባለህ? ፍቅር ወይንም አፈቀረ ተፈቀረ የሚባል ነገሮች አሉ። አንዳንዱ ያድለውና ያፈቅራል፣ አንዳንዱ ሳይታደል ይቀርና በፍቅር ደግሞ እንደ ልብ ሲሆን ይታያል። ወይም ለፍቅር ደግሞ ፊት የማይሰጡ ሰዎች አሉ። ልጅቷ ጓደኛዋን በጣም ነው የምትወደው፣ በጣም እና ከወፍጮ ቤት ሆነ በቀጥታ ስልክ ነበርለት። የኔ ጌታ አንተ ነህ? ሄሎ፣ ማን ነው በስልክ የሚያለቅስ? እባክዎ ስልካችን ይበሰብሳል። ሚኪ እወድሃለሁ። እወግሃለሁ። አንቺ አትጨማለቅች። የማን ናት በታጣ ሰላም? ሚኪ፣ ያንተ ፍቅር ከረሜላ ነኝ። ከረሜላ ነኝ? ስሚ፣ ከረሜላ ከሆንሽ ክርስማስ ላይ ተጠልጠኝ። ሚኪ፣ እኔ በአሁን ሰዓት አልመች ብሎኝ አጎቴ ወፍጮ ቤት ሆኜ ነው በቀጥታ የምደውልልህ። የሚያዩን ሰዎች ራስ እንደ ፊልም ነው የሚያዩ። ሚኪ እወድሃለሁ። ስሚ አንቺ ምን ትጨማለቅ ያለሽ? እቺ የማናት? እቺ በልጣጣ ሰላት አትጨማለቂ። ዝግልኛ አበው። ሚኪ
ወይዛሜ አረበና ታት ቀለደ ባክ እንዴ ፍቅር ምን አይነት ነው? ፍቅር ምን አይነት ነው? ቡኒ ሆኖ ቡኒ የሚያደርግ ነው። ፍቅርን አልቻልኩ አቅቶኛ አልቻልኩ። ስሚ ወፍጮ ቤት ሆነሽ ነው አልቻልኩም አቅቶኛ ለምትዩ? ካልቻልሽ ለኩሊ ወይንም ለአህያ ሸክሚው። እሱም በተራው ይገለበትበትና በቀጥታው ልጅቷ ጋራ ስልክ ይደውላል። ሄሎ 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 ሄርሜላ ተሳስተሃል። ቢላ ነኝ ቢላ። ሄርሜላ ሚኪ ነኝ። ሞንኪ ነኝ ሞንኪ ሞንኪ። ጫካ ደብረሽ ነው ሄርሜላ? እልሽ አንዴ አስጨርሽኝ እንጂ አውልሽ ባለፈው አጥፍቻለሁ። በጣም ይቅርታ እንዳጠፋው አውቃለሁ። ሄርሜላ እኔ እውነት አንድ ነገር ልንገርሽ፣ እውነት እውነት እልሻለሁኝ ላልጠላሽ ቃል አለኝ። ላልጠላሽ ቃል አለኝ። ላልጠላሽ ቃል አለኝ። አይገርምም? አንተ ማለት ደግሞ ለኔ ቃሬ ነህ። ውጭ ሀገር በጣም ቆይቶ ወደዚህ ሲመጣ ሲያዝኑ ምን እንደሚቀላቀልባቸው አላውቅም። ወይም አገራቸውን ረስተውት ይሆን ወይንም ሀዘኑ ጠፍቷቸው እንደሆነ አላውቅም። አንዳንድ ሰው ሲያለቅስ ከዜማ ጋር የሚቀራረብበት ሰው አለ። ሴትዮዋ እህታቸው የሞቱና እዚሁ ይመጣሉ። ሲያለቅሱና ዜማ እንደሚመስል አብረን እንከታተለዋለን። እኔ አልጀልጉኝም እኮ እኔ አልጀልጉኝም። እንዴት ይዣለ እንዴት እንዴት እንደሉ ነው እንዴት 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 አልጀልጉትም አልጀልጉትም እንግዲህ ዛሬ ከቀልዱ ባሻገር ሲለየት ያለ ዜማ ልጋብዛችሁ እፈልጋለሁኝ። ይህ ዜማ በአንድ ወቅት በጣም የተደነቀ ዜማ ነው። ሁላችንም እናውቀዋለን። አላሳዝንም የሚለው ዘፈን ነው። አላሳዝንም ደግሞ እኔ በራሴው ደግሞ በአዲስ መልክ ሪሚክስ አድርጌዋለሁኝ። ሪሚክሱን አብረን እንሰማዋለን። አላሳዝንም ቁርሴ ጣሊያን እሳዬ ካናዳ አቢሲኒያ ባንክ የታናሽ ሲስተሬን ቤቴ ቤተ መንግስት እንነዳው ሊሞዚን ሁሌ በየጊዜው ተንቦላ አይደርሰኝ አላሳዝንም ወይኔ እንዲህ በመጎኔ አላሳዝንም አላሳዝንም ወይኔ ተውኝ ተውኝ አላሳዝንም ወይኔ ሙሉ ጤንነት ለእኔ ተሰጥቶኛል። ክትፎ ለኔ የቡና ቁርሴ ለማበደር የሚበደረኝ አጣሁ። አባቴ ኢንቨስተር እናቴ ጠቅላይ ሚኒስትር አላሳዝንም ወይኔ ንረኒ እንዲህ በመኮኔ ይዘን የተዘፈነው እያላቸው ደስተላችሁና እያላቸው